ሰላም ጤና ይስጥልኝ። የመቅኒቱብ ተከታታዮች ሰላም ናችሁ? ሰላማችሁ ብዝት ይበል። ቀላል ቤት ውስጥ የምታዘጋጁትን የጌማት አሰራር ይዤ ቀርብ ያለው ተከታተሉ። እዚህ ጋር ፍርኖ ዱቄት አለ፣ ፍሎር 2 ካፕ 2 ካፕ ሰፍሬ 2 በምንም ኩባያም ካላችሁ 2 ትችላላችሁ። 2 እና ስኳር 2 የሾርባ ማንኪያ 2 በደንብም አትሙሉት፣ 2 በመጠኑ እና ጨው ትንሽ ማንኪያ በሻይ ማንኪያ ብናደርጋለን ትንሽ እና ቤኪንግ ፓውደር አንድ የሾርባ ማንኪያ ሙሉ እና ኮስተርድ ታያችኋል። ኮስተርድ ከለር እንዲኖረው እና ጣዕሙ ደህና ቃና እንዲኖረው እና ወርቃማ ከለር እንዲሆን ያደርገዋል ጌማቱን ማለት ነው። 2 የሾርባ ማንኪያ እጠቀማለሁኝ። 2 የሾርባ ማንኪያ ያው ኮስተርድ አያችሁት። ብዙ ጊዜ ኢትዮጵያ ላናገኝ እንችላለን። እና ካሜራ ይስት አያችሁት፣ እኔ የምጠቀመው ይህን ካሜራ ነው። ምንም ካሜራ መጠቀም ትችላላችሁ። ብዙ ካሜራዎች አሉ፣ ደቃቅ አለ፣ የታሸገ ሌላም አለ፣ ግን የምጠቀመው ይህን ነው። ይስት ካሜራ መቀስ እቆርጣለሁኝ እዚህ ጋር እና አማውንት እንድታውቁ 1 የሾርባ ማንኪያ ሙሉ ነው። እሰፍራለሁ አማውንት እንድታውቁ ማለት መጠኑ እንድታውቁ ሰፍር ያሳያችኋለሁ። 1 ነው የመጠኑ፣ ይሄ 1 ነው። ያው 1 አለቀ። 1 ነው፣ ይሄን 1 ነው የምጠቀመው። ከዛን ለማብኳት የምጠቀመው ዩጋርት አለ። ሮብ ይታያችኋል፣ እርጎ ነው በኢትዮጵያ ግን ሮብ ልጠቀም ነው፣ በአረበኛ ሮብ እንለዋለን። ዘይት እጠቀማለሁ። ሮብን መጀመሪያ ልጨምር ሁሉንም። እና 2 የሾርባ ማንኪያ ዘይት። እኔ አሁን የሱፍ ዘይት ነው የምጠቀመው። ምንም ዘይት እናንተ መጠቀም ትችላላችሁ። እኔ የሱፍ ዘይት ነው የምጠቀመው። 2 ማንኪያ የሾርባ ንሻ እንለዋለን በአረበኛ። ያው የበቆሎ ዱቄት ነው፣ ንሻ ነው የምንለው። ያው በትንሽ የሾርባ ማንኪያ 2። አሁን የቀረኝ ትንሽ ውሃ፣ ትንሽ በልክ ዱቄቱን እንደሰፈርኩኝ በሱ 1 ውሃ ኦር ትንሽ ግማሽም እንደ መጠኑ አቦካለሁ ማለት ነው። ብዙም አይቅጠን፣ ብዙም አይወፍር። ውሃው ለብ ያለ ቢሆን ኢትስ ኦኬ፣ ትንሽ ለብ ያለ ቢሆን ይመረጣል። ውሃ ይታያችኋል፣ ውሃ ልክ በዚህ 2 አይደል ዱቄቱን የሰፈርኩት። ውሃም እንደሱ 1 ሰፍራለሁኝ። አሁን እኔ በእጅ አልነካም፣ ጓንት ተጠቅሜያለሁ፣ በእጅ አልነካም። በዚህ አቦካዋለሁ ማለት ነው። ከወፈረባችሁ ትንሿ ትጨምራላችሁ። ትንሿ ያው እንደዚህ ልክ እንደዚህ ቀጠንም አላለም ወፈርም አላለም። በደንብ ትመምታላችሁ እንዳይጓጉል። ከዛን ምን አደርጋለሁ? ከ1 እስከ 2 ሰዓት፣ 1 ሰዓትም በቂ ነው። በዚህ ፕላስቲክ ላይሉን ይባላል በአረበኛ፣ እከድነዋለሁ ማለት ነው። ንፋስ እንዳይገባበት በደንብ አድርጌ እከድነዋለሁ። አያችሁት? ከደንኩት። 1 ሰዓት አቆይቼ ጠብሰዋለሁ።
ሺራ ላሳያችሁ፣ እስከምጠብስ ሺራ ላሳያችሁ፣ ኩፍ እስከሚል ሺራ አሳያችኋለሁ። እኔ ሺራ የምሰራው እዚህ ጋር የጌማቱ እንትን ነው፣ ሶስት ነው። ያው ሺራ ይባላል በአረበኛ። አንድ ስኳር፣ አንድ ግላስ ስኳር እጨምራለሁኝ፣ አንድ ኩባያ ማለት ነው። ውሃ ሁለት እጨምራለሁ፣ ሁለት ውሃ። ሁሌ አንድ ኩባያ ስኳር ከተጠቀማችሁ ሁለት ውሃ ነው የምትጠቀሙ። ስኳሩ አንድ መሆን አለበት። እና ሄል እጠቀማለሁ። ሄል ረስቸዋለሁ፣ በኢትዮጵያ ያው ሄል ነው የምንለው። ፓውደሩን እጠቀማለሁ፣ ትንሽ ቡና አደርጋለሁ እና ፍሬውንም እጠቀማለሁ። ፍሬውን ካያችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ፍሬውን አንድ ያው እንዲህ ያን ብትን ታደርጋላችሁ። ከዛ እዚህ ጋር ዛፈራን አለ። ዛፈራን አያችሁ፣ ዛፈራን ይኸው፣ ዛፈራን ይሄ ነው። ብዙዎች ታውቁታላችሁ ብዬ ተስፋ አደርጋለሁ። አረብ ሀገርም ያላችሁ ሆነ ኢትዮጵያ ሊኖር ይችላል ሜቢ። እጨምራለሁ። አያችሁት? እንዲህ ሎሚ ሎሚ እዚህ ጋር ሎሚ አለ። ሎሚ ስላይስ እቆርጣለሁኝ። ተከታተሉ። ሎሚ በስላይስ እከትፋለሁ። ይኸው እየከተፍኩ አሳያችኋለሁ። ሶሱ ማለት ነው። ሺራ ጥሩ ሽታ እንዲኖረው ይጠቅመናል ማለት ነው። ሎሚ እንደዚህ በሶሱ ቆርጠዋለሁ። ይሄን ሚዲየም ቆርጠዋለሁ። አያችሁት? ቆረጥኩት። ይሄ ከተኩል እስከ አንድ ሰዓት ይንተከተካል። በኋላ ስጠብስ ተከታተሉ፣ እንዴት እንደሚክስ እንደማደርገው ተከታተሉ። አሁን ልጠብስ ነው። ጌማቱ ኦልሬዲ ኩፍ ብሏል። እዚህ ጋር ውሃ አዘጋጅቻለሁ። ብዙችን ስንጠብስ በዘይት ነው። በዘይት ጥሩ አይደለም። እኔ በውሃ ነው አሁን ጌማቱን እያነሳው የምጠብሰው። ዘይት ጥሩ አይደለም ለሰውነታችን፣ ኮለስትሮን ያመጣል። እኔ ግን የምጠቀመው ቅድምም እዚህን ሳቦካ እንዳያችሁ ሁለት ማንኪያ ነው የምጠቀመው። ይኸው ሺራው፣ ሺራውን አያችሁት ከለሩ ይኸው። እና አሁን ንፋስ አወጣለሁ። ከመጥበሳችሁ በፊት ንፋስ ታወጣላችሁ። ንፋስ እንዲህ አያችሁት? ይኸውት ሊጡን አያችሁት? እንዲህ ነው በቃ ጌማት። እኔ አሁን ልጠብስ ነው፣ ተከታተሉ። እና እንዲህ ነው የምትይዙት። ጌማቱን አያችሁት? እኔ ጓንት ተጠቅሜያለሁ። ይኸው ሊጡ ማለት ነው። ይኸው ውሃ ነው የምነክረው። ብዙዎቻችን የምንጠቀመው ዘይት ነው። ኔቨር ዘይት ጥሩ አይደለም፣ ኮሌስትሮል ያመጣል። እኔ ቅድምም እዚህ ሳቦካ ሊጡ ላይ ሁለት ማንኪያ ዘይት ነው የጨመርኩት። እንዲህ ትነክራላችሁ። ይኸውላችሁ ልክ ስጠብሱ ዘይት ከሞቀ ትቀንሳላችሁ። አያችሁት? ዘይቱ በጣም ሲሰማ ቀንሱት፣ እንዳይቃጠል ወርቃማ ከለር እንዲኖረው። አያችሁት? ከለሩን ከለሩን ይዩት። እኔ ወንፊት አዘጋጅቻለሁኝ። እዚህ ጋር ወንፊት አለ። ዘይቱ መጥለል አለበት።
ሺራውን ሚክስ ስታደርጉ ዘይት እንዳለ እንዳይኖር ትንሽ በረድ ሲል ሚክስ ታደርጋለን። አያችሁት? ያው እንደዚህ ከለር ሲሆን ከለሩን ነው። ቅድም አሁን ኮስተርድ የሱ ከለር ነው እንዲያሳምረው። ይበልጥ ደግሞ ሺራውን እየተጨምር በጣም ነው የሚያምረው። ተከታተል። ያው እንዲህ ነው የሚወጣው። አያችሁት? እዚህ ወንፊት ላይ አደርጋለሁ ዘይት ውስጥ መልኩ ነው እና አተለኩት። እናንተ ከፈለጋችሁ ትንሽ በትንሹ መስራት ከፈለጋችሁ አንዴ ጠብቁ፣ ላሳያችሁ። ይሄው እንዲህ ነው የሚያዘው። እኔ በውሃ ነው፣ ብዙዎች በዘይት ነው የምትጠቀሙት ማንኪያውን እንዳይዝባችሁ ሊጡ፣ ግን በውሃ ቢሆን ይመረጣል። አያችሁት? እንዳያያዝ ከዛን ገልበጥ ታረጉታለህ። እኔ መጀመሪያ ትንሽ ጌማት ነበረ የምሰራ፣ አሁን ወፈር አድርጌዋለሁ። ቪዲዮ ላይ ጎላ ብሎ እንደሚታይ እንዲታያችሁ ከሚገኝ ነው። እና ይኸው ጌማቱ አልቋል። እዚህ ጋር ሺራ አለ። አሁን ሚክስ ላደርገው ነው። ትጨምራለሁ ጠባርጋት ከዛ ይኸው ጌማቱን አያችሁት? የሺራው ነው ከለሩን አያችሁ። ያው እኔ ቆላ ሳያችሁን እኔ እንጨምራለሁ። በጣም ነው ጌማቱ መልኩ የሚያምረው። አያችሁ? ያው እዚህ ጋር ጠጋ እና ጌማቱ ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ይሄን ይመስላል። ሞክሩት፣ በጣም ትወዱታላችሁ። ቤተሰብ እየሆናችሁ። በተረፈ አመሰግናለሁ።